The Voice of America. በሱዳን መንግስት ውስጥ ያሉ አንዳንድ ወገኖች የሶስተኛ ወገን አጀንዳ ለማስፈጸም እየሰሩ ነው ሲሉ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናግረዋል። እየተላላከ ያለ ሲሉ የገለጹት ቡድን የሱዳንና የኢትዮጵያ ህዝቦችን ወደ አልሆነ ነገር ለማስገባት እየሰራ ነው በማለት ነው የተናገሩት። የኢትዮጵያ አውሮፕላን የሱዳንን አየር ክልል ጥሶ ገብቷል በሚል ከካርቱም ወገን የተሰነዘረውን ውንጀላም አጣጥለዋል። ወደ ጦርነት ገባ ከሆነም በግልጽ እንጂ በድብቅ አይሆንም ሲሉ ነው ኢትዮጵያዊው ጄኔራል ለአሜሪካ ድምጽ አስረዱት። የተሳሳተ ውሳኔ ወስነን ወደ እነሱ ወጥመድ እንድንገባ የሚፈልጉ ወገኖች አሉ ያሉት ጄኔራል ብርሃኑ ጦርነት በፈለገ ትንሽ ቡድን ፍላጎት ግን ወደ እነሱ ቀለበት አንገባም ብለዋል። ሰከን የማለትን አስፈላጊነት የጠቀሱት ኤታማዦር ሹሙ መሬታችን ደግሞ የትም አይሄድም በማለት አክለዋል። እስክንድር ፍሬው ተጨማሪ ዘገባ ያስደምጠናል። ኢትዮጵያና ሱዳን የድንበር ውዝግብ ቀጥሏል። በተለያዩ ጉዳዮችም ላይ እየተወነጃጀሉ ነው። የኢትዮጵያ አውሮፕላን በዚህ ሳምንት የአየር ክልላችንን ጥሶ ገብቷል ሲል የሱዳን መንግስት ወንጅሏል። የኢትዮጵያ መንግስት ግን ውንጀላውን አጣጥሏል። እንደዚህ አይነት ውንጀላ ለሶስተኛ ወገን እየተላላከ ያለ ሲሉ የገለጹት ቡድን ተግባር መሆኑን ነው የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ለአሜሪካ ድምጽ ያስረዱት። አውሮፕላን ያሉት ግን ሆን ተብሎ ተበረከ ነው። ምናልባትም ይሄ ራሱ የሶስተኛ ወገን አይዲያ ነው ብለን ነው የምናምነው እንጂ እዛ እንኳን አውሮፕላን ወፍ አልበረረ። ከበረረ ደግሞ እኛ የምንደብቀው ነገር የለም። አብረናል እንላለን። ወደ ጦርነት የምንገባ ከሆነም በግልጽ ነው እንጂ የምንገባው በድብቅ በምናምን የምንገባው ነገር የለም። ከሱዳን መንግስት ወገን የተሰነዘረው ሌላ ውንጀላ በመንግስት የሚደገፉ የኢትዮጵያ ታጣቂዎች በድንበር አካባቢ በሰነዘሩት ጥቃት 8 ሲቪሎች ተገለዋል የሚል ነው። ይህንን የሱዳን ውንጀላ በተመለከተ ቀጥተኛ ምላሽ ያልሰጡት ጀነራል ብርሃኑ ጁላ አልፎ አልፎ በድንበር አካባቢ የሚከሰቱ ግጭቶች አዲስ አለመሆናቸውን ነው ያስረዱት። እዚህ ሱዳን 5 ሞተ፣ ኢትዮጵያ 4 ሞተ። ይሄ እኮ ለ30 ዓመት የቆየ ችግር ነው፣ አዲስ አይደለም። እንደዛ ሚሊሻም ይጋጫል፣ አንዳንድ ጊዜ ባለሀብትም በዛም በዚህም ኃይል እያሰማራ ያጋጫል። በጣም የቆየ የተለመደ ጊዜ እንደዛን ነገር እንዳይከሰት የጋራ ፓትሮል እናድርግ፣ ሁሉ ነገር በነበረበት ይቆይ ያን ስንነጋገርበት የነበረ ነገር ነው። የሱዳን ኃይሎችን በሰርጎ ገብነትና በጠባጫሪነት የምትወነጅለው ኢትዮጵያ ተጠያቂ የምታደርገው ግን የዚያችን ሀገር መንግስት በሙሉ አይደለም። ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላም ይሄንን ሐሳብ ነው ያጠናከሩት። እኛ የሱዳን መንግስት ቁጭ ብሎ መክሮ ህዝቡን አሳምኖ እና ይሄን ነገር እርምጃ ወስዷል የሚል የለንም። የሆነ ግሩፕ አለ እየተላላከ ያለ። ይሄ ግሩፕ ሱዳንና ኢትዮጵያን ወደ አልሆነ ነገር ሊያስገባ እየሰራ ነው። አቁሙ። ሁለቱ ሀገሮች በጣም የተሳሰሩ ናቸው። ህዝቦቹም በጣም ተቀራረቡ ናቸው። ጥቅማችንም ኢኮኖሚያችንም ሁሉ ተሳሰረ ነው እና ለምንድን ነው ወደዚህ የሚተገቡት ያላቸው ነው። የኛን ሀሳብ የሚቀበሉ አሉ፣ ጽንፈኞች ደግሞ አሉ። ጽንፈኞች ደግሞ ለሱዳን ህዝብ ጥቅም ብለው ሳይሆን የላካቸው አካል አለ፣ እንን ለማስፈጸም ነው። እኛ ወደ እነሱ ወጥመድ አንገባም ብለን በውይይት እንዲፈታ በዲፕሎማሲ መንገድ እንዲፈታ ነው የተሞከረ ያለው። መንግስት ይሄ ነው እያደረገ ያለው። ጽንፈኞች ሲሉ ጀነራል በዛው ሱዳን መንግስት ውስጥ የሚቀበሉም አሉ፣ በሌላም በኩል ጽንፈኞችም አሉ ማለት ነው። በዛው የሉዓላዊ ምክር ቤት ውስጥ አዎ እንደዛ ነው እና ህዝቡ በፍጹም አሁን ያደረጉትን አይደግፍም። የተደረገው ነገር ልክ አይደለም የሚሉ የመንግስት አካላት አሉ፣ ምሁራኖች አሉ። ይሄን ደግሞ በጣም እያረገበ ያለ ቦርደር ላይ የመጣ ቅስቀሳ የሚቀሳቀስ ጦሩ ከነበረበት በፊት የነበረውን ስታትስ ኮ እንዲያበላሽ ያደረገ እየፎከረ ያለ ደግሞ አካል አለ። ሱዳን ህዝብና መንግስት የኢትዮጵያን ወሰን ጥሶ ገብቷል ማለት አይቻልም። የሆነ አለ አይደለ ድሮ መላላክ የለመደ አፍቃሪ ሶስተኛ ወገን የሚያፈቅር አካል አለ። ገባ? እሱ ደግሞ በእጁ ስልጣን አለው። በዛች ስልጣን ተጠቅሞ ሁለቱን ሀገሮች የሚያጋጭ ስራ እየሰራ ነውና እሱ ነው። እኛ ደግሞ የሆነ ግሩፕ ይሄን አድርጓል ብለን ወደ አልሆነ እና ወደ ጠቅላላ ሁለቱንም ሀገሮች ወደሚጎዳ تمام می‌جوام نه. بهانه برای تغییر بزرگی در نیفتاد و ترند برتر مالیش وسطا بزرگ سنتور نوران معنی مکانیه. نم برکت سودانیان بدن برای کبابی علاون یه توسعه بودن انکسکاسی ایرگ فومبای ناتشو ایتالیا جنرال. اون سودانوچین دو میلیارنو یه مرتیه که باتام انجام کاری فونه. گلباتو کنده. باتام تلوکو گذاشت وسطا علاو ب بسمين مراد كل سنة لمن السوق نهرو عايزو منبر يميل يجعله هزبو بسمين مراد كل سنة بمان دمبر مالتنا بس كان نسوا سمين يلا أجل الله ما دزاي يلا نهزبو نستمدناه يا إثيوبيا من سكن على سلبتن عندهم خو مريك بجربة تشكموا مهدي يلا زلزي የተፈሳቱ ሰዎች የተፈሳተ ውሳኔ እንድወስንና ወደ እነሱ ወጥመድ እንድንገባ ያደረጉ ስላሉ በዛ መነዳት የለብንም መሬታችን ደግሞ የትም አይሄድም የሱዳን ኃይሎች ድንበር ጥሰው መግባታቸውን በተጋጋሚ የገለጸው የኢትዮጵያ መንግስት ድርጊቱንም አውግዟል በሰላማዊ መንገድ እንዲፈታም ፍላጎቱን ገልጿል በድንበር አካባቢ ያለው ሁኔታ ግን አሁንም ባለበት መሆኑን ነው ጀነራል ብርሃኑ የሚያብራሩት ተነበሩበት አልፎ ገብቷል ተነበሩበት አሁን ድንበር አልተካለለም 150 ዓመት አልተካለለም ግን እኛም ለሱ የነበርንበት የሚታወቅ ቦታ አለ እሱን አልፎ መጥቷልና ልክ አይደለም ወደ ነበራችሁበት ተመለሱ ነው ያላቸውኛ በዚህ ምክንያት ወደ ግጭት ወደ ጦርነት መግባት ሁለቱም ሀገሮች የለባቸውም አንዳንዶች ወረራ ተፈጽሟል ሱዳን ወረራ ፈጽማለች ይላሉ በእናንተ እምነት ሱዳን ወረራ ፈጽማለች ይሄን እንደ ወረራ ነው የምትቆጥሩት ምን መሰለህ ወሰን አልተካለለ ማለትኩም አልተካለለ ስላልተካለለ ብዙ ጊዜ አንዴ እኛ እንገባለን አንዴ እነሱ ይበቃል እሄ አላለ ጥሩ ዝምድና ባለበት እንሆናለን እንደ አሁኑ አይነት ከኋላ የሆነ ግፊት ሲኖር ወይም በአንዳንድ ጉዳዮች ያለመጣጣም ሲኖር ደግሞ አንዳንደኛ እንገፋለን ሌላ ጊዜ እነሱ ይገፋሉ እንደዚህ አይነት መገፋፋት የተለመደ ነው አሁን ወረራ ነው ለማለት ትክክል ነው ማለት ወረራ ከሆነ እኮ እዛ አይቆምም ነገርየው እዛ ሳይሆን የሚቆመው አገር ወረራ ከሆነ ይወጣል ወደ ደጋው ማለት ነው ማንበርከክ ስለሚሆን ማለት እንደዛ ለማለት አስቸጋሪ ነው እና ግን እነሱ የኛ ነው የሚሉት አለን የሚሉት መሬት አላቸው የኛ ነው መሬቱ እናንተ አይደለም የሚል ነገር አለ የቅኝ ግዛት ውል ጊዜ ያለው ነገር የሆነ አጨቃጫቂ ነገርም አለው ብዙ ጊዜ በንጉሱ ጊዜም ለማከለል ተሞክሮ አልተካለለም በደርግም ሞክሮ አልተካለለም በኢህአዴግም ሞክሮ አልተካለለም እና ያለፈው ትውልድ ለአሁኑ ትውልድ ያቆየው እንትን አጀንዳ ነውና ይሄን ቢሆን እንትን ነው የሚፈጠረው ንግግር በውይይት በመግባባት ሰጥቶ በመቀበል ነው እንጂ የሚፈጠረው ወደ ጦርነት ከገባ ማ ለአንድ ቁራጭ ማለት ተብሎ የሱዳን ኢኮኖሚ እዚህ ላይ የሚከስከስ ከሆነ የሱዳን ዜጋ ህይወት እዛ ላይ የሚከስከስ ከሆነ ከዛ በኋላም ከስክሶም መሬቱን ይዞ በጉልበት ለመቆየት በማይችልበት ሁኔታ በጣም እንትን ነው በደንብ ማሰብ የሚጠይቅ ይመስለኛል በሱዳን በኩል የሚሰራጩ መረጃዎች የተፈጸሙትን ድርጊት ለመሸፋፈን እየታቀዱ ናቸው ብለዋል ጀነራል ብርሃኑ በዚሁ ቃለ መጠይቅ ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ